ጤና ይስጥልኝ የማይንሴ ፕሮግራም ተከታታዮች እንዴት አላችሁ ዛሬ በዘጠና ስድስተኛው ቀን ላይ እንገኛለን መቶ ጥበብ በመቶ ቀን እንኳን እንደናመጣችሁ በዛሬው ቀን ከእናንተ ጋር ለመካፈል ያሰብኩት አንድ አጠር ያለ ታሪክ ነው ይህ ታሪክ የአራት ሻማዎች ታሪክ ነው እነዚህ ሻማዎች በአንድ ቤት ሳሎን ጠረጴዛ ላይ በርተው የነደዱ ነበር እና እነዚህ ሻማዎች እርስ በርስ ይነጋገራሉ ያው ሻማ አይነጋገርም ልትሎ ትችላላችሁ ግን እነዚህ ሻማዎች ይነጋገሩ ነበር ማንም ሰው ስላልነበረ በእርግጥ ይነጋገሩ አይነጋገሩ ያረጋገጠም የካደም ሰው አልነበረም ቤት ውስጥ ባዶ ስለነበረ ሰው ሁሉ ወደ ሌላ ክፍል ስላለ የመጀመሪያው ሻማ እኔ የማበራው ሰላምን ወክዬ ነው እኔ የሰላም ሻማ ነኝ ሰው ግን አሁን ሰላም የማይወድ ሆኗል ጠበኛ ሆኗል ቂመኛ ሆኗል ሰላም ቦታ አጥቷል ስለዚህ የእኔ ማብራት ምን ጥቅም አለው እና አሁን የእኔ መብራት እየደከመ ነው በቅርብ ጊዜ ሳልጠፋ መቀር አይመስለኝም ይላቸዋል አረተው ያለ ሰላም እንዴት ይኖራል እያሉ ሌሎቹ ሊያጽናኑትን ቢሞክሩ በመሀል ትንሽ እየነፋስ ስትነፍስ የሰላም ሻማ ጠፋ ሶስቱ ቀሩ ደነገጡ ከዛ ሁለተኛውም ሻማ አይኔም እኮ በሆዴ ችየው እንጂ እኔ የእምነት ሻማ ነኝ እና እኔ ለመተማመን ለማመን ለመታመን ነው ማበራው አሁን ግን እንደምታየው ሁሉ አጭበርባሪ ነው የሚያምንም የሚታመንም ሰው ጠፍቷል እንኳን ሰውን ፈጣሪን እንኳን ከልቡ የሚያምን ሰው በሌለበት አለም ላይ ና ቤት ውስጥ ማብራት ምን ይጠቅማል እና እኔም ብዙ ተስፋ እየቆረጥኩ ነው እና በቅርቡ ሳልጠፋ አልቀርም እያለ ገና ረፍተ ነገሩን ሳይጨርስ መብራቱ የሱም ድርግም ብሎ ጠፋ አሁን ሁለቱ ሻማዎች ምንድን ነው የምናደርገው በሚል አይነት እየተያዩ ሲቀሩ አንደኛው ሻማ አይ እንግዲህ አንተን አላቅም እኔም በሆን ብዙ ማብራት የምፈልግበት ጊዜ ላይ አይደለም እንደ ቦግ ብሎ ለማብራት የሚያነሳሳይ ነገር የለም እኔ ያው እንደምታቀው የፍቅር ሻማ ነኝ እኔ ማበራው ስለ ፍቅር ነው ቀልጬ የማልቀውም በፍቅር ነው እና አሁን ጥላቻ ባለበት ሰው ራስ ወዳድ በሆነበት ክፉ በሆነበት ዘመን አሁን እኔ ፍቅርን ወክዬ ባበራ ምን ጥቅም አለው ቅለት እለት አንጀቴ እየበሰለ የማበራው ብርሃን ተጠቃሚ አቶ ስላለ በዚህ ዘመን ከማበራ እኔም ብጠፋ ሳይሻለኝ አይቀርም እና እኔ እንደውም ከነሱ ቀድሜ ለመጥፋት ነበረ ጸሎቴ ሁሉ እያለ እንደውም ማልቀስ ጀመረ ከዛ በኋላ በራሱ እምባ ራሱን አጠፋ ማለት ነው እና አንድ ሻማ ቀር ልክ ሶስተኛው ሻማ ሲጠፋ ከሌላ ክፍል ቁጭ ብላይ እነሱን ውይይት የምትሰማ እንዲት ልጅ እየሮጠች መጣችና አዝና የቀረው ሻማ ጋር ስታይ እሱም ሊጠፋ ነው ብላ ጨለማ ሊወረው ቤቱን ሲል የቀረው ሻማ አይዞች ምምዬኔ አልጠፋም እኔ የማበራው መብራት የተስፋ ብርሃን ነው ተስፋ ደግሞ ሁሉም ቢጠፉ አይጠፋም እንደውም የእኔ ሥራ እነዚህ ተስፋ ቆርጠው የጠፉትን መብራቶች እንደገና ማብራት ነው እኔ ራሴን አንስቼ እነሱን መለኮስ ስለማልችል አንቺ ጎበዝ ልጅ አሁን እንደገና እነዚህትን የጠፉትን የሰላም የእምነትና የፍቅር ሻማዎች እና ሲላት በጣም በደስታ የጠፉትን ሻማዎች ለክሳ እንደገና ቤቱ በብርሃን ሞላ ይባላል እንግዲህ የእነዚህ ሻማዎችን ውይይት ያው ብዙ ከእኛ ህይወት ጋር ብዙ እናያይዘው ይመስለኛል ባለፈውም ሰሞን ስለ አንድ የጥበብ ሀሳብ አካፍያችሁ ነበር ያያችሁ ፍቅርም ቢሆን እምነትም ቢሆን ሰላምም ቢሆን ተስፋ ይፈልጋሉ እና አሁን ሰላም እየጠፋ ሲሄድ የሰላም መብራት ይጠፋል ፍቅር እየጠፋ ሲመጣና ጥላቻ ሲነግስ መከፋፈል ሲበዛ ክፋት ሲበዛ ያው የፍቅርም ብርሃን ይጠፋል እንግዲህ እነዚህ ሻማዎች ሳሎን ቤት ውስጥ የሚበሩ ሻማዎች ናቸው ብንልም አገርንም የሚያበሩት ቤተሰብንም የሚያበሩት ማህበረሰብን ሁሉ ደግፈው የሚይዙ መብራቶች ናቸው እና ሁላችንም እነዚህ ሻማዎች ቤታችን ውስጥ አሉ ወይ የሰላም ሻማ ይበራል ወይ የፍቅር ሻማ ይበራል ወይ የእምነት ወይም የመተማመን የማመንና አማኝ መሆን ሻማ ይበራል ወይ ስለ እምነትም ቀደም ባሉ ጊዜያቶች የሰራውት ባለ ክፍል ዝግጅት አለ እሱን ብታዩ ደስ ይለኛል እምነት በጣም መሰረታዊ ነገር ነው ሰዎችን ሁሉ አያይዘው የሚያኖር ነገር ነው ሰላም መቸሚያው ሰላም ነው ያለ ሰላም የሰው ልጅ መኖር አይችልም ግን በጣም ደስ የሚለው ነገር የነዚህን የሻማዎችን ውይይት የሰማች አንዲት ትንሽ ልጅ ተስፋ ከመጥፋቱ በፊት መታ ከተስፋ ጋር ባደረጉት ውይይት ሌሎቹን ሻማዎች ለማብራት መቻሏ የሚገርም ነው ብዙ ሰው ተስፋን እንደ ትንሽ ነገር ይመለከታል እያንዳንዱ ሀገር እያንዳንዱ ቤተሰብ እያንዳንዱ ግለሰብ እያንዳንዱ መስሪያ ቤት መጀመሪያ የሚያስፈልገው ነገር ተስፋ ነው ተስፋ የቆረጠን ሰው በህይወት ማኖር አይቻልም። እነህ ሶስት ሻማዎች የጠፉት የሚያበሩበት ሻማ ስለሌላቸው አይደለም እስቲል ገና ያላለቀው ናቸው ግን ባለው ሁኔታ ዙሪያቸውን ሲያዩ የእምነትም የፍቅርም የሰላምም ነገር ተስፋ አስቆርጧቸው ራሳቸው አንዱ በንፋስ አንዱ በራሱ እንባ አንዱ ደግሞ በተስፋ መቁረጥ እንደጠፉ እናያለን መጨረሻ ላይ ግን ተስፋ ሶስቱንም ካየ በኋላ አንዲት ትንሽ ልጅ ስትመጣ ተመካክረው ሌሎቹንም እናብራ በማለት የሻማዎቹን ብቻ ሳይሆን የልጅቷንም ተስፋ እንደቀጠለ እናያለን ዛሬ እንደዚህ ሻማ የሆኑ ሰዎች ያስፈልጋሉ በየመስሪያ ቤቱ በየከተማው በየሰፈሩ በሀገራችንም በተለያየ ደረጃ ያስፈልጋል እና ብዙ ሰዎች ተስፋ ለማጨለም በጣም ተግተው ሲሰሩ አንዳንድ ጊዜ ይገርመኛል አሁን ለምሳሌ መቶ ጥበብ በመቶ ቀን የሚለውን ሀሳብ ስንሰራ የተስፋ ምንጭም እንዲሆን ነው ሁል ጊዜ የምንሰማው ነገር ጨለምተኛ ጥፋት ተስፋ የሚያሳጣ ነገር ከሆነ ሁላችንም በውስጣችን ያለውን የሰላም የፍቅርና የእምነት ሻማችን ይጠፋል ከዛ በኋላ የተስፋችን ከጠፋ በኋላ ግን የምናበራበትም አይኖርንም ማለት ነው ስለዚህ በየቀኑ ጠዋት ወጥታችሁ ማት አስክትገቡ ድረስ ስንት ሻማት ታጠፋላችሁ ስንት ሻማት ታበራላችሁ? ይሄ በጣም አስፈላጊ ነው እቺ ህጻን ልጅ ከዚህ የተስፋ ሻማ ጋራ እንደገና ቤቱን በብርሃን እንደሞላችው እኛም በምናገኛቸው ሰዎች በምንሰራበት ቦታ በምኖርበት ሰፈር ብሎም ደግሞ ለሀገራችን ከቻልንም ደግሞ ከዛም በሰፋ ቦታ ተስፋን በመያዝ የፍቅርን የሰላምንና የእምነትን ሻማ የምናበራ የጠፋውን እንደገና የምንለኩስ እንድንሆንም የዛሬ የጥበብ ሀሳብ ሁላችንም የተስፋ መቁረጥ ሳይሆን የተስፋ መቀጠል የተስፋ ማድረግ ምንጮች ሁን ፍቅር ሰላምና እምነትን እንደገና የምንለኩስ እንሁን በዚህ ሁኔታ ከሄድን የተበላሻው ይስተካከላል የጨለመው ይበራል የወደቁ ሰዎች ይነሳሉ ይሄ ዝባዶ ነገር አደለም ምነግራችሁ መሆን የሚችል ነገር ነው ስራ አለው ቀላል አደለም እንደዚህ እንደ ምሳሌው አደለም በእርግጥ ሰዎችን ከጥላቻ ወደ ፍቅር ካለመተማመን ወደ መተማመን ከአለማመን ወደ ማመን ከክህደት ወደ እምነት ከሰላም ማጣት ከጠብ ወደ ሰላም መመለስ ከባድ ነው ግን ይቻላል ለዚህ ሁሉ ግን ዋናው ቁልፎ ያለው እኛ ራሳችን ውስጣችን በተስፋ የተሞላ በተስፋ መሞላት ብቻ ሳይሆን ከተስፋ የተነሳ በውስጣችን ፍቅር ሰላምና እምነት ያለን ሰዎች መሆን አለብን እላለሁ። ነገ ሰኞ በ ክፍለ ጊዜ እንገናኛለን እስከዛው በሰላም ቆይ